So guys, ዛሬ ጂላችሁ መጣሁት ምን እንደሆነ ታቃላችሁ? አንዳንድ ጌሞች ማለት ነው ልክ ሎር ዲፊካልቲ ስትጠቀሙ ወይ ኢዚ ላይ ስትጫወቱ ሙድ የሚይዙባችሁ ጌሞች አሉና እነሱን ጌሞች ነው ዛሬ ማሳያችሁ። So የዛሬው ቪዲዮ እናንተን ማክ የሚያረጉ ጌሞች ነው እና ዙስነን አንድ ላይ ማለት ነው። Enjoy the video እስከ መጨረሻው ማየት አትርሱ። 15 ኪል እንደርስ ነው ደስ ብሎናል ጌይሶች በጣም እዛ ጋር እከካለ ግን እየበላ ነው እግር ብላ ብሎኝ ሩቆኝ ሄዷል። አሁን ወደ ቪዲዮ እንግባ። Super Mario Galaxy 2 ይሄ ጌም ሁላችንም እናውቀው አይነት የኢዚ ሃርድና ሚዲየም ሌቭል የለው ግን ይሄ ጌም ያለው ነገር ሁላችንም ያቃጠለና የሚያናድ ነገር ይሄ ጌም ብዙ ጊዜ በሉ አርጋቹ ከመታቹ በጣም ብዙ ጊዜ ከመታቹ እድል ይሰጣቸዋል ከኮዝሚክ ጋይድ የምትባል ሰትዮ ጋር እንድትጫወቱት ጌሙን ቀላል አያረግላችሁም ግን እንደው ጌሙን ቴክስ ኦቨር ያረጋል እሷ ትጫወትላችኋለች እንዴት ይሄን ጌም ባሪፉ ማለፍ እንደምትችሉ ታሳያችኋለች። ይሄ ባጭሩ ምን ማለት ነው GT ቫይሲቲ ላይ ያለችው ጀቷለቻ ተንሽዋን ታላቅ ወንደማችሁን ጠርታችሁ እንደማጫወት ማለት ነው። እና ብቻ ጌሙ ግን ራሱ ነው የሚጫወትላችሁ። ይሄው ላ ኒንቴንዶ ላ ተናግሮ ነበር ይሄንን ኢንትሮዲዩስ ያረኩ ነው ወደ እነዚህ ጌሞች ይያለ ማለት ነው። ዛሬ ስለሱ ብዙ ነገር አናወራም። የሚሰጣችሁ ስታርም ትንሽ ሊያያል። ኖርማሊ ስታሸንፉ ጎልድን የሆነች ስታር ነው የሚሰጣችሁ። አሁን ግን ሳድ የሆነች ብራውን ስታር ነው የሚሰጣችሁ። ይሄንን ስታሮች ሰብስባችሁ ነው ኔክስት ሌቭል የምታልፉት። ግን እቺን ሰትዩ ከተጠቀማችኋት የመጨረሻው ሌቭል ሎክድ ነው። ስለዚህ ምንም ማለፍ አትችሉ። በሚያሳዝን ሁኔታ ድጋሚ መጫወት አለባችሁ። ግን ይሄንን እንዴት ማለፍ እንደምትችሉ አሳይታችኋለች ማለት ነው። ሆነን ለመናገር ጋይሶች ይሄ ለጻል ልጆች ተብሎ የተሰራ ጌም ነው። ኪድ ፍሬንድሊ ማለት እንችላለን በቀላሉ። ኢትስ ሚን በጣም በጣም ሚን ነው ይሄ የሆነ ሙድ የሚያዝ ነው ሰው ላይ እንደኛ አይነቱ ላይ ማለት ነው። ጌም የምንወደው ሰዎች ላይ ብዙ ጊዜ ከሞታችሁ በኋላ ሂዩሚሌቲንግ ነው ወይም ያዋርዳችኋል ወደ ኢዚ ሞድ ወይም ቀላሉ መንገድ ትመርጣለህ ምናምን የሚል ምርጫ ሲመጣላችሁ በጣም ነው የሚያናደው ማለት ነው። እንደዚህ አይነት ቪዲዮ ለመስራት አስባችሁ ሜታል ጊር ሶሊድ 5 ዘ ፋንተም ፔን ላይ ቺከን ሃታን አትረሷል። እንደ ቅድሙ እንደ ማሪዮ እድል ይሰጣችኋል። ወደ ቀላሉ ዲፊካልቲ ሜር ትፈልጋላችሁ በማለት ብዙ ጊዜ ከሞታችሁ ማለት እና ልክ እሺ ብላችሁ ካለፋችሁት በኋላ ያንን ምርጫ ሀት ይሰጣችኋል። እሱ ምንድን ነው የቺከን ሀት ይሰጣችኋል። እና መጀመሪያ ሲያዩዋችሁ ኖቲስ አያደርጓችሁም ጠላቶቹ። እውነት ለመናገር እኛ ላይ ሙድ የሚያዝ ነው። ለምን አንዴ ካዩዋችሁ በኋላ ዞሮ መሳቅ ይጀምራሉ። እነሱ የሚመስላቸው ቺከን መስሏቸው ነው እናታቸውን የዛቸው የሶስት ወር ልጅ። በጣም የሚያስቀው ነገር ደግሞ ጋይሶች ይህንን ሀት አድርጋችሁ ብዙ ጊዜ ድጋሚ ከሞታችሁ ከአስር ጊዜ በላይ ሌላ ደግሞ ቺከን ሀት ይሰጣችኋል። ትንሽ የሆነች ቺከን ሀት ይሰጣችኋል። ሌላ ምርጫ ደግሞ በጣም ኢዚ ለማድረግ ከዚህ አሁን ደግሞ ሊትራሊ ኢንቪዚብል ነው የምትሆኑት አትታዩም ለኢነሚዎቹ ማለት ነው። አሁን ደግሞ የምናወራው ስለ ወልፈንስታይን ደኒ ኦርደር የሚባለው ጌም ነው። እኔም ስጫወተው በጣም ሰርፕራይዝ አድርጎኝ ነበር። ብዙዎቻችሁ ይህን ጌም ተጫውታችኋል። በቅርቡ አዲስ ጌምም ስለለቀቁ ይህን ነገር ኖቲስ አድርጋችሁት ሊሆን ይችላል። ይሄ ጌም ለየት የሚያደርገው ነገር ከሌሎቹ ጌም ይህንን ነገር መጠቀም የጀመሩት ትንሽ ቆይቶ እና አዳዲሶቹንም ጌም ሲለቁ የድሮዎቹን ነው መጠቀም የጀመሩት። እዚህ ኤንጅል ዲፊካልቲ ሌብሉን ኤግዛክትሊ ዘሴም አጋው ነው የተጠቀሙት እነዚህን ጌሞች ላይ ከድሮዎቹ በ90ስ ምናምን የወጡትን ጌሞች አሁን በ2000ዎቹ ሲያወጡት ራሱን ዲፊካልቲ ሌቭል ነው የተጠቀሙት። ምን እንደሆኑ ላስረዳችሁ። ኖርማል አለ የቢጂ ፊት ኖርማል ሆኖ ትንሽ ተቆሳትሮ ማለት ትንሽ ደግሞ ዲፊካልቲውን ዝቅ ስታደርጉ ደግሞ ዶንት ሀርት ሚ ሚል ፊት አለ። ደግሞ ፊቱን አዘን ነገር አድርጎ ያዘነ ነገር ማለት ነው። ከዚህኛው ዲፊካልቲ ደግሞ ትንሽ ዝቅ ስታደርጉት ካናይ ፕሌይ ዳዲ ሚል ምርጫ ይመጣላቸዋል። ሊትራሊ ፓሲፋየር እና ጭቅላቱም ጨርቅ ተሸፋፍኖ ማለት ነው። አሁን የወጡትን ጌሞች እንዳለ ካየኋቸው በሴም ናቸው፣ ግን በሃየር ኳሊቲ ነው ማክ እያደረጉን ያሉት ማለት ሊትራሊ በሃየር ኳሊቲ። ስንቶቻችሁ ታውቃላችሁ ዴድፑል የሚባል ጌም እንዳለ በሎ ኤንድ ፒሲ የሚሰራ? እኔም በሎ ኤንድ ፒሲ ነው የተጫወትኩት። እና የዚህ ጌም ትንሽ ዲፊካልቲ የሚያዝናናው ነገር ከምንድን ነው ኢዚ ላይ ስታደርጉት ከአይኑ ላይ ጡጦ እየጠባ ከአይኑ ላይ ትንሽ ቲር ድሮፕ እየወረደች ነው። እና እሱ ብቻ ነው ዲቴሉ የሚያሳየው። ግን ሙሉን ጌሙን ያልተጫወታችሁት ሰዎች ካላችሁ ተጫወቱት። በጣም ሂውመር የበዛበት ነው። ዴድፑል እንደምታውቁት ሁሌም መቀለድ ይወዳል እና ትወዱታላችሁ ብዬ ገምታለሁ። ይህን ጌም ከተጫወታችሁት ግን ኢዚ ሌቭል ካረጋችሁት ሁሌም ማክ ያረጋችኋል። ሁላችሁም ላታውቁ ትችላላችሁ። ይሄን ጌም ግን ምንድነው ጋድ ሃንድ ይባላል። በፕሌይስቴሽን 2 ያለኝ ነበር የተጫወትኩት ያኔ ማለት ነው። ጌሙ ዋናው ነገር በቃ ሀሳቡ ምንድነው ጀስት ኢዚ ሞድን ስለመረጣችሁ ብቻ ይስቅባችኋል ጌሙ። ልክ ለሎወር ዲፊካልቲ ከተጠቀማችሁ ጂን ደ ሜን ጋይ ሆናችሁ የምትጫወቱት ይቀልድባችኋል። ይህንም በማለት ነው
You need me to hold your hand or something? Well, yeah, that's the point. Konim easy mode emerratkut adall inde na tuni game. Mo twisted metal 2 mi balon game no ma nagrachu no lemenager ne altechawotkutum gen ezi lay difficulty levelu tinish moody zibachual. Gameu ye car combat yona game no malet makina izachu yetokusachu manam no mitchawot. Gen inata twisted metal 2 easy mode argachu ketechawotachut betam rude yona neger yasargachual. Gameun yachawotachual yachawotachu yachawotachu na nan yemejemeryon boss techawotut yifeneda na makinaachu yikirta kezi bwala መጫወታችሁልን በዚህ ዲፊካልቲ ይላችኋል ክብዳ ስቶፕ ሳይን ፊት ለፊታችሁ ገጥሞ ማለት ነው እና ይሄ ጌም ለመኪና ጌም እናታቸውን የዛች 3 ወር ልጅ በማለት እናልፈዋለን ይሄንን የመኪና ጌም አሁን ደግሞ መነግራችሁ wanted weapons of fate የሚባለው ጌም ነው ብዙዎቻችሁ ላታቆት ይችላልላችሁ ከwanted የሚለው ፊልም ይወጣ ነው አንጆሊና ጆሊ እየሰራችበት ይሄ ጌም ብዙዎቻችሁ ረስታችሁታል ወይም ያልተጫወታችሁት ሊሆን ይችላል ወነ ለመናገር ባትጫወቱትም አልፈርድባችሁም ብዙም አይመስጥም ጌሙ ግን ምንድነው መጀመሪያ ላይ ዲፊካልቲያችሁን ስትመርጡ ምን እንደሚላችሁ ልንገራችሁ ያው ዲፊካልቲ ሌብሉ ገብታችሁ ልክ ዲፊካልቲውን ልክ ኢዚ ላይ ለማድረግ ስትሞክሩ በቀጥታ ድመት ነው የሚላችሁ ድመት ማለት ነው ያው የድመት ይላችኋል በቃ ምን ማድረግ አልችልም ስሙ መጥራት አልችልም ድሮ ለፕሌይስቴሽን 1 ስፓይደርማን ሚል ጌም ወጥቶ ነበር በጣም አሪፍ የሆነ በዛ ጊዜ ተጫውቼው ስለነበር በጣም ኢንተርቴይኒንግ ነበር እኔ አይ3 ፒሲ ተጫውቼው ነበር አሪፍ የሆነ ጌም ነበር በጊዜው አሪፍ የሆነ ጌም ነበር ቶኒ ሃክ የስኬትቦርዲንግ ጌም የሰሩት ሰዎች ናቸው የሰሩት ስለዚህ አሪፍ የሆነ ጌም ነበር መደበሪያው ነበር በዛ ታይም ላይ ከኢዚ ሞድ በላይ ትንሽ ከፍ ስትሉ ኪድ ሞድ የሚባል ነገር አለ ምንድነው ኪድ ሞድ ካላችሁኝ ሙሉን የጌሙን ፋን ፓርቱን ያወጣላችሁና እናንተ መጫወት ብቻ ነው ጀስት በቃ መንቀሳቀስ ነው ሰው ሲመጣ ይገልላችኋል ሚሽኖችን ያልፈላችኋል የሆነ ነገር ብድቅ ካረጋችሁ እዚህ ዱና አስቀምጡት ይላችኋል በቃ ኤቭሪቲንግ ጌሙ ይጫወትላችኋል ወና ለመናገር ኢትስ ፋን ግን አንዳንዴ ደግሞ ጌምስ ትጫወቱ ትንሽ ዲፊካልቲ ያስፈልጋል አይደል እንዴ የሚያስቀያያችሁ ሰው ያስፈልጋችኋል ጣላት የሆነ መደብድቡት መገርፉት ጣላት ያስፈልጋችኋል እና እዚህ ጌም ላይ ግን እሱን ነገር አንስተውታል ኪድ ሞድ ላይ ካረጋችሁት ማለት ኪድ ሞድ የተሰራው ለጻል ልጆች ነው መጫወት በቃ በስተክል ማይችሉ ገና ኢንፋንት የሆኑ ልጆች የሆነ ነገር እየሰሩ የሆነ ነገር አኮምፕሊች ያረጉ እንደሆነ እንዲያቁ የተሰራ ጌም ነው ኪድ ሞድ ማለት ስለዚህ ጋይሶች ሁለት እጅ ያላችሁ ሰዎች ይሄን ጌም በኪድ ሞድ እንዳትጫወቱ ሊትራሊ ሁለት እጅ ያላችሁ ሰዎች ጌሙን በዛ ነው ማክም ያረጋችሁ ሆስታል 2 የሚባል ጌም እንዳለ ታቃላችሁ ብዙ ሀገሮች ባንድ የተደረገ ጌም ነው ለምን ባንድ እንደተደረገ ነግራችኋለሁ እና ፖስታል 2 በጣም ክሬዚ የሆነ ጌም ነው በቃ ክሬዚ ቢየው ይሄን ጌም ሊያዘ በቃ ክሬዚ ማለት ነው ይሄን ጌም በኢዚ ሞድ አርጋችሁ ከተጫወታችሁት አንድ አንድ ፖርሽን ኦፍ ጌሙን ሃይድ ያረጋባችኋል ወይም ሎክ ያረጋባችኋል እና ይሄንን ምን ኢንክሉድ ያረጋል ብላችሁ ከጠየቃችሁኝ እሳት መሽናት ከፈለጋችሁ ድመት ደግሞ በሾትገን ውስጥ ወይም በተለያዩ ዌፐኖች ያረጋችሁ መተኮስ ኢነሚዎቹ እንዳለ ሸቭል ነው ያዙት ወይ አካፋ ማለት እሱ ጉዳቱ ምንድነው ካላችሁኝ ልክ እነዚህ ኢነሚዎቹን ስትገሏቸው ምንም አይነት ጥይቶች አይጥሉም ማለት ቀላ አይጥሉም ለእናንተ ሽጉጥ እና ሽጉጣችሁን ሾታችሁ ከጨርሳችሁ በኋላ እነሱ ምንም አይነት ቀላ ካልጣሉ ሽጉጣችሁ ዩዝለስ ይሆናል ማለት ነው ስለዚህ በኢዚ ሞድ እንዳትጫወቱ ማለት ነው እና ደግሞ የሚገርማችሁ ነገር ከዚህ በላይም ኢዚ ሞድ አርጋችሁ መጫወት ትችላላችሁ ሊበርመን የሚባል ሌቭል ነው ሴኔተር የነበረ ሰውዬ ነው እና እሱ ምንድነው በጣም የሚጠላው ቫይለንስ የሆነ ጌም አይወድም እና ይሄ ጌም እሱ ማክ ለማድረግ የወጣ ጌም ነው ሊበርመን በማለት ዲፊካልቲውን ኔም አርገውታል እና ሊበርመን የሚባለውን ከመረጣችሁ ኤቭሪባዲ በቴዘር ነው የሚይዘው የእናንተ ጠላቶች ማለት ነው እና እናንተ ላይ ምንም ዳሜጅ የለውም እናንተ በሽጉጣችሁ ብቻ መፍጀት ነው ማለት ነው አቹ ምታቆት 50 ሴንት የሚባል ጌም ነበር በፕሌይስቴሽን 2 ወጣ ኤክስክሉሲቭ ለፕሌይስቴሽን 2 እንደነ ባድ ቦይስ አይነት ጌም ነበርና በቃ መታኮስ መጋደል ምናምን የበዛበት ጌም ነው ይሄ ጌም እና በጣም የሚገርማችሁ ነገር ኢዚ ላይ አርጋችሁ ብዙ ጊዜ ከመታችሁ አረፍታ አንተኮ ቡሌት ፕሩፍ ከዚህ በላይ ቡሌት ፕሩፍ ልናረጋህ እንችልም ምናምን ነገር ይሏችኋል ራሱ አቺቭመንቱና አንዳንዴ ጌም ራሱ ማክ ያረጋችኋል እሱ ነገር በጣም የሚያፍታታው እና ይሄን ጌም ያልሞከራችሁ ሰዎች ካላችሁ ሞክሩት ጋይሶች ይሄን ይመስላሉ በሎር ዲፊካልቲ አርጋችሁ ስትጫወቱ ሙድ የሚይዝባችሁ እኔ በጣም የተመቸኝ ደግሞ ካናይብል ሄዳዲ ሚለው ነገር ነው እና ለመናገር ሼም ይዞኝውላ መርጫዋለሁ እሱን ለመጀመሪያ ጊዜ ጌሙን ሲጫወተው ግን በጣም ቀላል ስለሆነ መልሼ ወደ ታች አርጌዋል እስቲ እናንተ የተመቻችሁን ኮሜንት ላይ ነገሩኝ አዲስ ከሆናችሁ ሰብስክራይብ አሁን የሚመጡ ሁለት ቪዲዮዎች አሉ ከሁለት አንዱ መርጣችሁ ኢንጆይ አርጓቸው